ዌልካም ኤቭሪዋን ዛሬ በዚህ ቱቶሪያል ዋት ኢዝ ሶሻል ስተዲስ የሚለውን ጥያቄ ለመመለስ እንሞክራለን እንግዲህ ሶሻል ስተዲስ የሚባለው የትምህርት አይነት ሶስት ለየብቻቸው ራሳቸውን ችለው የቆሙ ሳብጀክቶችን ነገር ግን እርስ በርሳቸው ሀሳባቸው ኮንቴንታቸው ቁም ነገራቸው እርስ በርሳቸው የሚዛመዱ ሳብጀክቶችን የያዘ የትምህርት አይነት ነው እነዚህ እርስ በርሳቸው የሚዛመዱ ነገር ግን ለየብቻቸው መቆም የሚችሉ ሳብጀክቶች ሶሻል ስታዲስ ውስጥ የሚገቡ እነሱ እነማን ናቸው የሚል ጥያቄ ቢነሳ ጂኦግራፊ ሂስትሪ እና ሲቪክስ ይባላሉ ጂኦግራፊ ሂስትሪ እና ሲቪክስ ይሰኛሉ ስትሪ ና ሲቪክስ የሚሰ የሚሰኙ ሳብጀክቶች አሉ እነዚህ ሶስት ሳብጀክቶች ሶሻል ስዲስ ውስጥ ይገባሉ ስለዚህ ሶሻል ስተዲስ የምን የምን ሳብጀክቶች ጥርቅም ነው ብለን ብንጠይቅ የጂኦግራፊ የሂስትሪ የሲቪክስ ሀሳቦች እዚህ ሶሻል ስተዲስ ውስጥ ይገኛሉ ለዚህ ነው ስ ለየብቻቸው መቆም የሚችሉ ሳብጀክቶች ነገር ግን እርስ በርሳቸው ዝምድና ያላቸው ሳብጀክቶች ሶሻል ስተዲስ ውስጥ የምናገኛቸው እንግዲህ ሶሻል ስተዲስ ማለት ምን ማለት ነው የሚለውን ዴፊኔሽን ከማስቀመጣችን በፊት ጂኦግራፊ ማለት ምን ማለት ነው ሂስትሪ ማለት ምን ማለት ነው ሲቪክስ ማለት ምን ማለት ነው ወይም የጂኦግራፊ ትኩረቱ ምንድን ነው የሂስትሪ ትኩረቱ ምንድ ነው የሲቪክስ ትኩረቱ ምንድን ነው የሚለውን ጥያቄ መልሰን መጨረሻ ላይ ይህንን ሶሻል ስተዲስ ማለት ምን ማለት ነው የሚለውን ጥያቄ በትክክል አስቀምጠን እናልፋለን ሶ ጂኦግራፊ የሚለው ቃል የግሪክ ቃል ነው ከግሪክ የመጣ ቃል ነው ነገር ግን ጂኦ የሚልና ግራፊ የሚል ሌላ ቃል ደግሞ አለ ጂኦግራፊ ውስጥ ስለዚህ ጂኦ ማለት ምን ማለት ነው ካልን ርዝ ማለት ነው ሃት ግራፊ ግራፊ ማለትስ ምን ማለት ነው ስተዲ ማለት ነው ስለዚህ ጂኦ ማለት ርዝ ከሆነ ግራፊ ማለት ስተዲ ከሆነ ርዝ ስተዲ ወይም ስተዲ ኦፍ ርዝ ማለት ነው ጂኦግራፊ ሚንስ ር ስለ መሬት ያጠናል መሬት ያላት አቀማመጥ ምን ይመስላል የሚለውን በደንብ የሚያጠና ነው ስለ ፕላኔቶች ስለ ማውንቴንስ ስለ ሪቨርስ ስለ ኦንስ በጣም በጥልቀት የሚያጠና የትምህርት አይነት እሱ ጂኦግራፊ ይባላል እንግዲህ የዚህን የጂኦግራፊን ሀሳብ ሶሻል ስተዲስ ውስጥ ማግኘት የተለመደ ነው በቀጥታ ወደ ሂስትሪ እንለፍ ሂስትሪ ደግሞ ዋናው የጥናት ትኩረቱ ስስስ የሰው ልጅ ከዚህ በፊት ስላደረጋቸው ድርጊቶች ወይም ደግሞ ታሪኮች ያጠናል ካጠና በኋላ የሰው ልጅን ስተቶች የሰው ልጅን ድክመቶች በማውጣት ወደፊት ደግሞ የሰው ልጆች እዚህ ምድር ውስጥ በሚኖሩበት ሰዓት እነዛን ስተቶች እነዛን ድክመቶች እንዳያከናውኑ ትምህርት ይሰጣል ለምሳሌ አሁን ጦርነትን ብትወስዱ በመጀመሪያው የዓለም ጦርነት ጊዜ የተከሰቱ በጣም ትላልቅ ጥፋቶችን ይዘረዝንና ወደፊት ደግሞ ጦርነት እንዳይከሰቱ አቅጣጫ ይሰጣል ማለት ነው የሰው ልጆች ከተማሩ የሰው ልጆች ራሳቸውን ከቀየሩ ከሂስትሪ ብዙ ነገር መማር ይችላሉ ኢቨን አሁን ሰዎች የዛሬ ዓመት ወደኋላ የደረግናቸው ነገሮች አሉ ዛሬ ላይ ሆነን ከዚህ በፊት ያደረግናቸውን ስህተቶች በማሰብ ዳግም እነዛን ስህተቶች ላለመድገም መማር እንችላለን ስለዚህ እንደዚ አይነት አቅጣጫ የሚያሳይ የትምህርት አይነት ደግሞ ሂስትሪ ይባላል ስትሪ ስ

እንደሌለብን ሂስትሪ አበክሮ ያስተምረናል ማለት ነው የተለያዩ የታሪክ መጽሐፍትን በምታነቡበት ሰዓት የምታገኙት ቁም ነገር ይሄ ነው ሃውት ሲቪክስ ሲቪክስ ደግሞ ትኩረቱ ምንድናቸው ካልን ትኩረቱ ሲቲዝንስ ናቸው ሲቲዝንስ ማለት ዜጎች ማለት ናቸው ዜጎች ከመንግስት ጋር ያላቸው ግንኙነት ምን ይመስላል መንግስት ከዜጎች ጋር ያለው ግንኙነት ምን ይመስላል የዜጎች ራት ዲቲስ right and የዜጎች መብት ምን ይመስላል እንዲሁም ደግሞ የዜጎች ግዴታ ምንድን ነው የዜጎች ግዴታ አለ የዜጎች ደግሞ መብት አለ ይሄንን በዝርዝር የሚያጠና የጥናት ዘርፍ እሱ ሲቪክስ ይባላል እንግዲህ አሁን በቀጥታ ወደ ሶሻል ስተዲስ ወደሚለው እናልፋለን ማለት ነው social stadies social stadies can be defined as a branch of social science A branch of social science, a branch of social science that studies that studies about the relationship that.

ሶሻል ስተዲስ ይባላል ማለት ነው ሶሻል ስተዲስ የሚለውን ሀሳብ ዲፋይን አርገናል በሌላ ቱቶሪያል ደግሞ ቀጥዬ አገኛችኋለሁ እስከዛ መልካም ቆይታ